አለም ሰገድና ዘቢብ እጅግ አድርጌ አመሰግናለሁ። እንደምን አረፈዳችሁ ተመልካቾቻችን። እንግዲህ 500 ኪሎ ሜትር ርቀት ላይ ነው የምንገኘው ከመዲናይቱ ከአዲስ አበባ። ሀረር ከተማ 500 ኪሎ ሜትር ላይ ነው የምትገኘው። ሀረር የአየር ንብረቷ ወይን አደጋ ነው። ሰዎች ነዋሪዎቿ ማልደው የሚነሱባት አምሽተው የሚያርፉባት ከተማ ነች ሀረር ከተማ። እንግዲህ ሀረር ከተማ በብዙ ነገሯ ትታወቃለች። በንግድ እንቅስቃሴዋ በሰፊው ትታወቃለች። እንዲሁም ደግሞ በቱሪዝም መዳረሻነቷም እንዲሁ ሀረር ከተማ ትታወቃለች። ሀረር ከተማ በ2006 እንደ አውሮፓ አቆጣጠር በዓለም ቅርስነት የጀጎል ግንብ ተመዝግቧል። ግንቡ እንግዲህ 5 በሮች አሉት። ከዛም ባለፈ ደግሞ በ2003 የመቻቻል የሰላም የአንድነትና የአብሮነት ከተማ በሚል እንዲሁ እውቅና ተሰጥቷታል ሀረር ከተማ። በቅርቡም ደግሞ በቅርቡ የሸዋሊድም እንዲሁ ተመዝግቧል። በማይዳሰሱ ቅርሶች ተመዝግቧል። በዩኔስኮ እውቅና ተሰጥቶታል። እንግዲህ እነዚህ ሁሉ ነገሮች ያሏት ከተማ ነች ሀረር እና በማለዳው ደግሞ ሰፊ ድባብ ያላት ከተማ ነች ሀረር ከተማ። በዚህ ውስጥ ታዲያ እኛም ማልደን ተነስተን ቅኝት ስናደርግ ነበረ። በከተማዋ ነዋሪዎቿ ማልደው የተለያዩ ክንውኖችን ሲያደርጉ ተመልክተናል። የጽዳት ሰራተኞች ከተማዋን ለማስዋብ የተለያዩ የጽዳት ስራዎችን ሲሰሩ ተመልክተናል። ስፖርታዊ እንቅስቃሴዎችን የሚያደርጉ ወጣቶችን ተመልክተናል። እንዲሁ ሀረር የንግድ ከተማ እንደመሆኗ ይህንኑ ለመከወን ነዋሪዎቿ ማልደው ተነስተው የተለያዩ እንቅስቃሴዎች ባለ ሶስት እግር ተሽከርካሪዎች፣ ባለ አራት እግር ተሽከርካሪዎች በሰፊው ከተማዋ ላይ ይታያሉ። ከዚህም ባለፈ ሀረር ከአዲስ አበባ ወደ ጅጅጋ፣ ከድሬዳዋ፣ ከሀሮማያ፣ ከአወዳይ ወደ ሀረር ወደ ጅጅጋ የሚሄደውን ተሽከርካሪ የምታስተናግድ ከተማ ነች እና እነዚህም ተሽከርካሪዎች ከተማዋን ይዘው ሲያቋርጡ ተመልክተናል። አሁን የምንገኘው ሸዋበር ነው። ሸዋበር ደግሞ ከሀረር ካላት 5 በሮች አንደኛው አስመዲን በር የሚባለው ከጀርባዬ ይገኛል። ይሄ ስፍራ በብዛት የንግድ እንቅስቃሴ የሚገኝበት መናኸሪያ ያለበት ከተማ ነው። በርካታ ተሽከርካሪዎች የሚንቀሳቀሱበት ነው። የተለያዩ የህብረተሰብ ክፍልም ለዚህ ህብረተሰብ ቁርስ ለማድረስ የተለያዩ ስራዎችን እየሰሩ ከፊቴ እመለከታለሁ። ተመልካቾቻችን ሀረር ከተማን ብዙዎች ለመጎብኘትም ለማየትም የሚወዷት ከተማ ነች። የንግድ እንቅስቃሴ ያለባት ከተማ እንደመሆኗ ይህንን የንግድ እንቅስቃሴ ወደ ተደራጀ ወይም ደግሞ ወደ መሰብሰብ የመሄድ ስራም እየተሰራ ነው። የንግድ እንቅስቃሴው በህንፃዎች ላይ በሞሎች ላይ እንዲሆን የማዘመን ስራም እየተሰራ ነው። ይህንንም በሰፊው ተመልክተናል። ብዙ ጊዜ ንግዶች ወይም እንቅስቃሴው አስፓልትን ተያይዘው መንገዶችን ተያይዘው የሚሆነውን ሰብሰብ የማድረግ ስራ ከተማዋን ሳቢ፣ ምቹ፣ ውብ እና ለጎብኚዎችም ምቹ ለማድረግ የተለያዩ ስራዎችን እየሰሩ ነው የሚገኙት። ሀረር ከተማ በዋናነት የኮሪደር ልማቱም በስፋት እየታየባት ያለች ከተማ ነች። ትናንት አመሻሽ ላይ ነው ከተማዋ ላይ የገባ ነው እና በጣም ውብ፣ ሳቢ፣ ለጎብኚዎች ምቹ እና የተለያዩ ጎብኚዎች የሚፈልጓቸውን ነገሮች ለማሟላት ስራዎች እየተሰሩ ነው የሚገኘው። የኮሪደር ልማቱም በሰፊው ከተማዋ ላይ እንደተተገበረ እንዲሁ ተመልክተናል። የተለያዩ የግንባታ ስራዎች ከተማዋ ላይ እየተከናወኑ ነው የሚገኙት። መንገዶችን የማስፋት መንገዶች ለእግረኞች አስፓልቱ ላይ ለሚንቀሳቀሱ መንገዱ ላይ ለሚንቀሳቀሱ ሁሉ አመቺ እንዲሆኑ ተደርገው የአዲስ አበባ ሞዴል ተወስዶ ማለት ነው እየተሰራ እንደሆነ እንዲሁ ተመልክተናል። አረንጓዴ፣ ምቹ፣ ለአይን ማራኪ የማድረግ ስራም እየተሰራ እንደሆነ በሰፊው ተመልክተናል። በፊት ላይ ሀረር ላይ የሚነሱ ነገሮች አሉ። ጎብኚዎች ይመጣሉ። ቱሪስት የቱሪስት መዳረሻ ነች ሀረር እና ነገር ግን እነዚህ ጎብኚዎች መጥተው የሚያርፉበት የሚመገቡበት ቦታ በብዛት ደረጃውን የጠበቀ አልነበረም። ይሄንን ለማድረግ አሁን በሰፊው እየተሰራ እንደሆነ ተመልክተናል። ብዙ ለውጥ ያላት ከተማ እንደሆነችም ብዙ ለውጥ ላይ ያለች ከተማ መሆኗን ተመልክተናል። ከዚህ ባለፈ ግን አሁን ትላንት ምሽት በርካታ ጋዜጠኞች እዚህ ሀረር ከተማ ታድመዋል። ለዚህም የታደሙበት ምክንያትም አንድ ሁነት አለ። እንግዲህ ኢትዮጵያ እየመከረች ነው። ሀገራዊ የምክክር ኮሚሽን በጋምቤላ በቤኒሻንጉል ጉምዝ ሰፊ ስራ ሰርቷል። የአጀንዳ ማሰባሰብ ስራውን ከውኗል። በሀረርና በድሬዳዋም ደግሞ በቀጣይ በሚኖሩ ጊዜያት እንዲሁ አጀንዳ የማሰባሰብ ስራዎችን ለመስራት ነው እዚህ የተገኘ ነው። አለም ሰገድ፣ አንተም እንዳነሳኸው እንግዲህ ይሄንን ሲያሰባስብ በሀረር ከተማ ሰፊ የህብረተሰብ ክፍል ይሳተፋል ተብሎ ይጠበቃል። በዋናነት እንግዲህ የሚሳተፉት አካላት በሀረር ከተማ ቅዳሜ ነው የሚጀምረው
ምክክሩ የአጀንዳ ማሰባሰብ ስነ ስርዓቱ ማለት ነው 1000 ሰዎች እንደሚሳተፉበትም መረጃዎች ደርሰውናል። እዚህ ላይ እንግዲህ የማህበረሰብ ወኪሎች፣ በክልሉ የሚገኙ የፖለቲካ ፓርቲዎች፣ የመንግስት አካላት ተወካዮች፣ የተለያዩ ተቋማትና ማህበራት ተወካዮች እንዲሁም ደግሞ ታዋቂና ተጽዕኖ ፈጣሪ ሰዎች በዚህ ሀገራዊ ምክክር አጀንዳ የማሰባሰብ ስራው ላይ ይሳተፋሉ። በሐረር ከተማ ቅዳሜ ይጀምራል። ተከታታይ 7 ቀናት የሚቀጥል ነው የሚሆነው ቀዳሚ ጀምሮ። በድሬዳዋ ከተማ ደግሞ ሰኞ የሚጀምር ነው የሚሆነው። እንዲሁም ለተከታታይ 7 ቀናት የሚቀጥል ነው የሚሆነው። እንደ ሀገር ያላስማሙን ያላግባቡን ነገሮች ተለይተው ወደ መስማማት፣ ወደ አንድነት፣ ወደ መሻገር የምንሄድባቸው ሀሳቦች ቀርበው በነጻነት የሚስተናገዱበት እንደሆነ ተነግሮናል። ለዚህ ሁነትም በርካታ የጋዜጠኞች ቡድን በዚህ በሐረር ከተማ ትላንት አመሻሹን ተገኝቷል። ቅዳሜ ይጀመራል። እንዲሁም ደግሞ ዛሬም የተለያዩ ሁነቶች ይኖራሉ። እነዚህን ሁነቶች ይዘን ከሐረር ወደ እናንተ ወደ ተመልካቾቻችን የምናደርስ ነው የሚሆነው። ኢትዮጵያ የመከረች ነው። ወደ አንድነት፣ ወደ አብሮነት፣ ወደ ሰላም የሚወስዱንን ሀሳቦች አጀንዳ የማሰባሰብ ስራ፣ ችግሮቻችን ምንድን ናቸው፣ ምንድን ነበሩ ክፍተቶች የሚሉትንም ነገር ተያይዞ የሚነሱባቸው ነው። የሁሉም ሀሳብ የሚስተናገድበት አጀንዳ የማሰባሰብ ስራ ቅዳሜ ይጀመራል እንደ ሐረር። ድሬዳዋ ደግሞ ሰኞ የሚጀምር ነው የሚሆነው። እኛም ሁነቱን እየተከታተልን ወደ እናንተ ተመልካቾቻችን የምናደርስ ነው የሚሆነው። አለም ሰገድና ዘቢብ ወደ እናንተ ልመልስ፣ ተመልካቾቻችን ወደ ስቱዲዮ ልመልሳችሁ። ያለኝ መረጃ ይህን ይመስላል። መልካም ውሎ ተመኘው።